እሺ አርማጮቻችን የኢትዮጵያ ሊንክ የኢዱቴመንት ደሞ ጉዳያችን የምንተይነ ሚናግረን ጉዳይ ነው። ከአነቃቂ ንግግሮች ጋር ያዙ። እሺ ስለነሱ ነው እናነሳ። ያው ሰዎች በዩቲዩብም እንደዚህ ያው እናያለን። ብዙ ዓለም ላይ በጣም ትልቅ ኢንዱስትሪ ነው ራሱን ይቻለ። በመጽሐፍም እንደ ኮንሰርት ነገር አይነት ሆኖ እንደዛው ያለው በጣም ብዙ ህዝብ በተገኘበት አው በጣም ብዙ ገንዘብ እየተከፈለ በጣም በሚሊዮኖች ነው ለአንድ አንድ እንደው መረኮች የሚከፈላቸው ነው ሰዎችና። ያው በጣም ትልቅ ነገር ነው ግን ሁሌም ደሞ ሊሰራም ላይሰራም የሚቻሉ ነገር ያው እንደየሰውም ይወሰናል። በያ ብዙ አብሮት የሚመጡ ነገሮች አሉና እንደው ብዙ ጊዜ የሚባለው አብዛኞቻችን 80% የሚሆነውን ነገር የሰማነው ማለት ነው በ24 ሰዓት ጊዜ ውስጥ እንረሳዋለን ማለት በቃ ይሄ በጣም ዲቴሉን የለም ምን ተነገረ እንደዚህ ምናምን የሚለው ማለት ነው። ምናልባት ካልጻፍ ነው ወይ ቪዲዮን ያው ሲተወራቡን ነገር የለም ቪዲዮን ካላየ ነው እንደዚህና ለአነቃቂ ንግግሮቹም እንደዛው ነው በዛ 24 ሰዓት ውስጥ 80% ነው የምትረሳው ከሆነ ብዙ የመዝለቅ ነገሩ የለም ነው በቃ በአጋጣሚው ላይ ያነቃቃል በቃ እንዴ እችላለሁ እሰራለሁ እንዲያረጋለሁ ምናምን ተለና ያው ካራሳት በኋላ ያ ነገር ትንሽ ሰከን የማለት ነገር ይኖርዋል። ከሶስት ቀን በኋላ ተመልሰት ይሄዳል። ሁለተኛ ዙር ፈለገ? አዎ ደሞ ትንሽ ለመሞላታ። እና አብዛኛውም ደሞ ከህይወታቸው እንደዚህ ስለሚያጋሩ ምናልባት አንድ አይነት ነገር የመጠበቅ ነገር ሰዎች ጋር አለ አይደል? ስለ አሁን እኔ ላወራል ነበር አላወራም ግን እኔ ካወራው ከህይወቴ ጋር ከህይወቴ ካለፈ ነገር ነው ለምናገረው እንደዚህና እኔ ማወራው የህይወቴ አካል አንተ ላይ ላይደርስ ይችላል ወይ ደግሞ አንተ ያለፍክበት ያለው የህይወት ነገር ላይሆን ይችላልና ብዙ ጊዜ የመጋጨት ነገር አለው እና እንዲህ ይላሉ። ግን እስቲ አሁን ለምሳሌ ጥቅሙ ምን ጋር ነው ተብሎ ሁለት ታላልቅ ጥቅሞች አሉት ይላሉ። የመጀመሪያው ፍራቻን እንዳትፈራው ይለም ወይ ደግሞ መውደቅን እንዳትፈራ እንደዚህ አይነት ነገር ሪስክሽን ትተን አቋል ብዙ ጊዜ ለምሳሌ ሲናገሩ ሰማ እኔ 7 ተባረር ያለው ወይ 30 ጊዜ እንደዚህ ሆኛለሁ ስለዚህ አንተ ግን ገና 2 ነው የተባረረከው ሰው 5 ይቀርሃል አይነት ነገር ይለም ብቻ መባረር እንዳትፈራ መውደቅን እንዳትፈራ እንደዚህ አይነት ነገሮችን ይነግሩና አብዛኞቹ ደግሞ ተናጋሮች ብዙ ጊዜ ከማጣት የመጡ ናቸው ወይ ከመወደቅ የተነሱ እንደዚህ አይነት ነገር ይለም እንጂ ይሄ አብዛኞቹ ወይ ከቤተሰቦቻቸው የወረሱት አይነት ነገር ብዙ የለም ስናይ ሰዎቹ ጋር ማለት ነውና በቃ ስለ ህይወታቸው ይነግሩሃል እኔ በዚህ መንገድ ነው ያለፍኩት በሮግሪም ነው የተማርኩት 30 ኪሎ ሜትር በግሬ ይጃለሁ ብቻ እንደዚህ ስለዚህ አንተ አጠገብህ ያለውን ፍራት ነገር መፍራት የለብህም መወደቅን ማጣትን የሆነ ኪሎ ሜትር መሄድን እንደዚህ ብቻ ይያሉ ይሆናል ያን አቋል በብዛት ያንን ተሞክሮ መስማት ጥሩ ነው ላንተ ስለ ሰዎች ከዚህ ተነስተው ምን ይደርሳሉ እንዴ አይነት ነገር የለም እንደዛ አይነት ነገር ማወቅ መልካም ስለሆነ ማለት ነው። ለምን ካልጠበቅናቸው ቦታዎች ላይ ሰዎች ተነስተው በቃውም ይሁን ከማውን ክፍለ ሀገር ላይ ትልቅ ቦታ ሲደርሱ ምናምን ትንሽ ያው እሱ መስማቱ አምጥሩ ነው እና በሱ መልክ ፍራቻን እንድንጋፈጥ ያረጋሉ። ከዛው እጭ ደግሞ በሌላ መንገር ነገሮችን እንድታይ ቀድማ አሁን ስለ አያዩ ያወራናል ነበር የራስ ችግር ሆኖ በቃ በደንብ ራስ ስታዳምጠው ከሌላ አንግል እንድታወራል ችግሮችንና ለራስ መፍትሄ እንድትሰጥ ማለት ነው። እነዚህም ነገሮቻችንን በሌላ መንገድ እንድናያቸው የችግር መስሎታዩን ነገሮች እኮ ኦፖርቹኒቲ ናቸው ወይ ደግሞ አጋጣሚ ለጥሩ ነገር የለም እንደ አጋጣሚዎች ናቸው ብለን እንድናስባቸው ያደርጉናል እና ያዳዲስ ሐሳቦችን አዳዲስ ቴክኒኮችን እንድንጠቀም ያደርጉናል። ስለዚህ አነቃቂ ነገሮችን መስማት በዚህ ልክ ጥሩ ነው ነው። ሌላው ግን እንደ ዲአድቫንቴጅ ወይ ደግሞ ጥሩ ባልሆነ መንገድ የሚደረገው አንድ ሰው ለ100,000 ሰው ሊሆን ይችላል እያወራ ያለው 100,000ያችንም 100,000 ችግሮች ነው ይዘን የምንመጣው ወይ ደግሞ 100,000 መፍታት ያለባቸው ነገሮች ያን ነገር ስናዳምጥ ማለት ነው። ያ ሰውዬ ግን ሊያወራ የሚችለው ምናልባት ራሱን እና አካባቢውን ባለ ችግር አንጻር ነው ይሆን ይላል ሊያወራል የሚችለው። ስለዚህ ወደ ራስ መቃኘት ማትችል ከሆነ እንደ ሰው ማለት ነው ወደ ራስ ችግር ነገሮችን መቃኘት ማትችል ከሆነና እንደወረደ ምን ሰማ ከሆነ የማይሆን ነገር ውስጥ ትገባለህ ነው። ለምን ያ ሰውዬ የነበረበት ያለፈበት ነገር አካባቢ ያሉ ነገሮች ሌላዎች ናቸው እኔ እንደምንቴ ወይ እንዳንተም እንደዮኒ ምታልፈባቸው ታይቻ ያለህበት ነገር ሌላ ነውና እንደወረደ ይሆናል ወይ ልስሩ ሊመቀበል ይለም ሰዎቹ የሚያወሩት እሱ በጣም ጥሩ ያልሆነ ነገር ነው ነው የማይሆን ነገር ውስጥ እንድትገባ ያረጋለው። ሌላው ሰዎች ፕላን ቢ እንዳይኖራቸው ያረጋል ወይ ደግሞ ሁለተኛ አማራጭ የለም በህይወት አንዳንዴ ዝም ብለን ምን ጋፈጣቸው ነገሮች አሉ አይደል ይሆነ ማንችላቸው ወይ ደግሞ ማንንም በቃ ጥሩ ያልሆኑ ነገሮች ከኛ ጋር የማይገናኙ ግን ፍላጎት ብቻ ስላለን
ምንድነው ታገረለ ሞከረ ተስፋት ትቁረጥ ምናምን ስለምትባል አው ዝም ብለ የተጋጫለ ከግንቡ ጋር ያው ማስገባበት ነገር ላይ ማለት ነው። ግን የሰው ልጅ ስንሆን ሁላችንም ፕላን ቢያስፈልጋናል ተብሎ ነው የሚታሰበው። ሁለተኛ አይሄን አሁን ለምሳሌ ሬዲዮ ማይሳካልኝ ከሆነ ሌላ አማራጭ አስፈልገኛል። እንደዚህ ግን ሰዎች አይ ሁለተኛ አማራጭ ካለማ መጀመሪያውን አማራጭ እንኳን ታሰረው ብሎ ነው ብዙ ጊዜ እንደው የሚያቋርል። ሁለተኛ አማራጭ የምታስቀምጥ ከሆነ በህይወት ለመጀመሪያው አማራጭ የመሰጠት እድልህ በጣም ዝቅተኛ ነው እንደዚህ ብለው ማለት ነው። ስለዚህ ሰዎች የሆነ ማለባት ማንችላቸው ነገሮች ላይ ማያዋጡን ማያምሩብን ነገሮች ላይ ዝም ብለን ልንላተም እንችላለን ማለት ነው። በዚህ ምክንያት ከዛ ውጪ አያስፈልግም ብለው ደግሞ የሚከራከሩ ሰዎች አሉ። በራሱ ማነቃቂያ ወሬ የሚባለው ነገር በቃ ለሰው ልጅ አያስፈልግም ብለው የሚሉ ማለት ነው። ለነሱ መከራከራቸው የሆነ ነገር ለመስራት ፈልገህ ማለት ነው የሆነ ነገር ለመስራት ፈልገህ ሌላ ሰው እንዲያነቃቃህ የምትጠብቅ ከሆነ ወይ ደግሞ ያን ወሬ የምትጠብቅ ከሆነ ሲጀምር ባትሰራው ይሻላል። ለምን ከሽግር ከተለያዩ ነገሮች አነሳ ስለምትነሳ ያን የምትጠብቅ ከሆነ ያ ነገር በሌለ ጊዜስ ምን ልትሆን ነው? ማለት የምትሰለቀ አሁን የሆነ ድርጅት ልክፈት ምናምን ብለህ ነው ያሰብከው አነቃቁህ በቃ ሄደ ቀበሌ ተሰልፈ ነገሮችን ጨራርሰ ምናምን። ስለዚህ የሆነ ፓርት ላይ ያ ነገር ያልቃል ተነሳሽነት ያልቃል ማለት። ስለዚህ ቻርጅ ልትደረግ ደም እንዳልከው 3 ቀን በኋላ እንዳልከው ይለም ከ3 አመት በኋላ ሊሆን ይችላል ወይ ከ3 ወር በኋላ ከእንደገና ቻርጅ ልትደረግ ትሄዳለህ ማለት አሁንም ያልቃል ከእንደገና መሄድ። ስለዚህ ይሄ ያን ያህል ቋሚ ነገር አይደለም አሳማኝ ነገር። ስለዚህ የሆነ ነገር መስራት ከተፈለገ በቃ ወደዛ ነገር ላይ በጣም ጥብቅ ማለት አለ ማለት ይለም እንደዛ ባይደረግ ጥሩ ነው። የመጨረሻው መተካት የሚችል ነገር አለ ወይ አንቃቂ ወሬዎችን በህይወታችን ሊተኩልን የሚችሉ የሚያናቁ ነገሮች አሉ ወይ ነው። እና ይሄ ራስህን የዛሬ 10 እና 5 አመት እዚው ላይ ነኝ ብለህ እዩ ሳለው ራስህን ይሄ በተለያየ አጋጣሚዎች ሊሆን ይችላል። ለምሳሌ በክብደት የዛሬ 10 አመትም ይሄን ክብደት ተሸክሜ ራሴን ስለዋለው በገንዘብ ደረጃ የዛሬ 10 አመት ይሄ አሁን ያገኘሁት ያለውን ገቢ ሆኜ ራሴን ስለዋለው በሪሌሽንሺፕ ብቻ በሁሉም ባለውበት ነገር የለም አሁን ባለውበት ልታስበው ያስደነግጣል። ስለው አንዳንዴ የሆነ መነቃነቅ ያለበት የለም ማለት የሆነ ነገር ወደፊት መራመድ አለብኝ ብለህ አስባለህ። ስለዚህ ለራስህ ብለህ ትነሳለህ ማለት ነውና በደንብ የሚሰራ ለአሁን ትላንት ማታ ይሄን ካነበብኩ በኋላ ያስተሽናል ነው ይዛ ያስራመት በዚህ ገቢ በዚህ እንትን ምናምን ልታስብ የለም የተለያዩ ነገሮችን በቃ መንከሳቀስ እንዳለብኝ ይገባኛል። ሌላ ማራጫ ሌላ አንቃቂ ነገር ያስፈልገኝም ራሴን በቃ እዚህ ላይ ነኝ ማየት የምፈልገው የዛሬ 5 አመት የዛሬ 10 አመት እንዳልኩት በተለያዩ የህይወት እንትኖች ነው ራሳችን እንዳልኩት ክብደት ገንዘብ ሪሌሽንሺፕ የተለያዩ ነገሮች። ስለዚህ እዛ ላይ ራሳችን ማግኘት ማንፈልግ ከሆነ ግዴታ እንተነሳለ ማለት ነው ያን ማንቀቂያውን አንሳት ያስፈልጋ ኢትዮፒካሊ